የእግዚአብሔር አብ ፍቅር፣ ጃለሊ ዋቀዩ የጌታችን ኢየሱስ ክርስቶስ ጸጋ፣ አያን ጎፍታ ገኝ ኢየሱስ ክርስቶስ የመንፈስ ቅዱስ አንድነትና ህብረት ፉራ ዋቀዩ ከእናንተ ጋር ይሁን። ስንዱ ቃቶ በዚህ ሰዓትና ጊዜ የእግዚአብሔርን ቃል የምናሰማበት ጊዜ ይሆናል። የሮ ከነ ከሰተ ዱፒ ዋቀዩ ሮ አገስም ነታ። ስለዚህ ባላችሁበት ስፍራ ሁሉ ከናፊስ ዶጀርታኒቲ የእግዚአብሔርን ቃል እንድትሰሙ እናሳስባቸዋለን። ዱቢ ዋቀዩ ከረጌሰን ፍሲ ያደች ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍና ተው ጸልየን ወደ ቃሉ እንሄዳለን። ከረኔቱ ጋር ዱቢ ዋቀዩ ደኝ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተመስገን። የዋቀዩ ጎፍታ ገኛ ገለኒ ሲፈተው ስለዚህ ሰዓትና ጊዜ ተመስገን። የሮ ከና ሰዓት ከና ገቱ መንግስት ይባረክ። ሞቱማን ከያይብፈው ዙፋን ይባረክ። ቴሶን ከያይብፈው ከዘላለም እስከ ዘላለም ተመስገን። በራማ በራቲ ኡልፋጡ አንተው ተናገረን። አትሪዋን ድበጡ የልቢን ሀሳብ ተናገረን። ዋያ ደከ ከሳ ድበጡ ቃልን ተናገረን። ድቢ ከ ድበጡ አንደበታችንን ተቆጣጠር። አረባ ከኛ ኡንፋጡ ሁለንተናችንን ተቆጣጠር። ጅሬኛ ከኛ ጉቱማ አትሪ ኡንፋጡ በጌታ በኢየሱስ በእኛ አልፈ ለህዝብ እንድትናገር እንጸልያለን። መቃጎፍ ታይሲን ደከሰ ደበፈቴ ሰባኬት ድበጡ በእሳት ጉጠት ንካን ምን በደፈር ኩሉ ከት እንጥቂ በጌታ በኢየሱስ ስም በመንፈሳዊ መለኮት ኃይል እንነኮ። መቃ ጎፍታ ኢየሱስ ክርስቶስ ምን አፉራው ቀዩ ራን ከን ጥቀማናታ እግዚአብሔር በኢየሱስ ስም ርዳ። የዋቀየ ጎፍታ ንገርጋር በጌታ በኢየሱስ ስም ምራን። መቃ ኢየሱስ ንገርጋር ቅዱሱ ያንተ መንፈስ ይምራን። አፉርከን ቁልቁሉ ነው አገገስ በህዝብ ላይ ያለ የትኛው ማለት ቀንበር የተሰበረ ይሁን። ዋንጆን ከሚል ሰባከራ ከንጫቤ አጣው ስውር ባርነት ይሰበር። ገርቡማ ዶክሳን ከንጫቤ አጣው ቀንበር ይሰበር። ዋንጆን ከንጫቤ አጣው መልካምቱ እጅ በህዝብ ላይ እንዲገለጽ እንጸልያለን። አርኪ ከኒ ጋር ሰባከራቲ አመለት ስለሁሉም ነገር ተመስገን። ዋኑን ድማፍ ገለቶን በጌታ በኢየሱስ ስም መቃጎፍታ ኢየሱስን አሜን አሜን። ደግመን ሰላም እንላችኋለን። እረዴ ብን የነጋስን እንጀና የእግዚአብሔር ስም ብሩክ ይሁን። መካን ዋቀዮ ከን ይብፈም ያጥር ዛሬ የምናየው የእግዚአብሔር ቃል የምገኘው አረድቢ ዋቀዮ ከን ይረትርባ ነው ዶን ይተርገም ነህምያ 9 መጫፋ ነህምያ ቡቁና ሰገል ከ9 እስከ 15 ያለው ነው። ሰገሊ ዲያንጋ ኩረሸኔ ተሰጅሩ ነህምያ ቻፕተር 9 ቨርስ 9 ስሩ 15 በጌታ በኢየሱስ ስም አነበዋለሁ። አቃይስስ ጎፍታይዝ እና ልብሳ በግብፅም ሳሉ የአባታችንን መከራ አየ። በኤርትራ ባህርም ሳሉ ጩኸታቸውን ሰማ። እንደታበዩባቸው አውቀ ነበርና በፈርዖንና በባሪያዎች ሁሉ በምድሩም ሕዝብ ሁሉ ላይ ምልክትና ተአምራት አሳየ። ዛሬም እንደሆነው ስሜን አስጠራ። ከፊታቸውም ባህሩን ከፍለ በባህሩን መካከል በደረቅ አለፉ። ጠላቶቻቸውን ግን ድንጋይ ለጥልቅ ውሃ እንድጣል በቀላይ ውሃ ውስጥ ጣልካቸው። የሚሄዱበትንም መንገድ ታበራላቸው ዘንድ በቀን በደመና አምድ በሌሊትም በእሳት አምድ መራሃቸው። ወደ ሲናም ተራራ ወረድክ፣ ከሰማይም ተናገርካቸው። ቅኑን ፍርድና እውነቱን ሕግ መልካሙንም ሥርዓትና ትእዛዝ ሰጣቸው። የተቀደሰውንም ሰንበትን አስታወካቸው። ትእዛዝንና ሥርዓትን ሕግንም በባሪያ በሙሴ እጅ አዘዝካቸው። ለራባቸውም ከሰማይ እንጀራ ሰጣቸው፣ ለጥማታቸውም ከዓለቱ ውሃ አመጣህላቸው። ወደ ማልላቸው ምድር ገብተው ይወርሱ ዘንድ አዘዝካቸው ይላል። ኦሮም ፋን እንደብሳ መጫፋ ኔሚያ ቦቆና ሰገል ለኮፍሰ ሰገል አንጋ ኩረሽናይቲ ብየ ግብጢቲ ገሪ ቀበሙ አቦተ ኬኛ አርግቴ ገላና ዲማ ብረትሲ እየሳኒ ደየሰ ሞቲን ግብጢ ወጀቶንሳ ወር ጉጉዶን ነሞን ብየ ሳቲ ሁንድኑስ ሰበኬ ረት ጎብትማ
argisiisuudhaan akka rakkisan beekte milikkitaa fi dinqii san irratti raawwatte. Kanaanis maqaan kee akkuma irra kana akka beekamu goote. Galaanicha fuula isaanii dura ture gargar hirte lafa gogaarra isaan keessa akka darban hin goote. Warra isaan ari'aa turanis akka nama dhagaa bishaan guddaatti darbatutti tujjubatti gad isaan hin darbatte. Saba kee garuu guyyaa utubaa duumessaatiin halkanis karaa isaan irra adeeman akka isaaniif ibsutti utubaa biddaatiin hin gaggeessite. Ati bantii waaqarraa tulluu Siinaa irratti gadi buutee isaanitti dubbatte. Firdii qajeelaadhaaf seera dhugaa, seerotaaf abboommii gaariis isaaniif hin kennite. Karaa garbicha kee Musee sambanni kee inni qulqulluun isaan biratti akka beekamu goote. Abboommii seeraatiif seera hin kenniteef yeroo belaanitti waaqarraa buddeena isaaniif kennite. Yeroo dheebotanis kattaa keessaa bishaan isaaniif baafte. Biyya ati akka isaan qabataniif harka ol fudhate isaaniif akka kakatte harka ol fuutee isaaniif kakatte akka galaniif isaaniif hin abdachiiftee jedha sagalee Waaqayyoo. Basii sifiraa Nahimiyaa na wayiin inni tsifoo. Iddoo kanatti Nahimiyaatu barreessa wanta kana. Nahimiyaa yaa bamangist bnugus zend xajja asaallaafi nabbar. Nahimiyaan mootii duratti daadhii geggeessaa ture yookiin daadhii buusaa ture. Nahimiyaa Israa'el kafarrasichi bu'aalaa nu. Erga Israa'el diigamtee booda jechuudha. Israa'el mandiroosh bataqaaxxalu beggizee nu. Maasaraanii Israa'el yeroo gubate jechuudha. Babaabiloon Israa'el kataqaaxxalachi bu'aalaa nu. Maasaraanii Israa'el yeroo isheen gubattee jechuudha. Nahimiyaa Egziyaabir yaasnassaa osoo nabbar. Nahimiyaa nama Waaqayyoo kaasee ture. Nahimiyaa zin bulo altanassa. Nahimiyaan calma jedheen kaane. Nahimiyaa laa nabbaroo malkaamutu Egziyaabir ijji nabbar. Nahimiyaa irraa harka Waaqayyo isa gaariitu ture. Malkaamutu Egziyaabir ijji Nahimiyaan qasaqasachu. Harki Waaqayyo inni gaariin Nahimiyaa kakkaase. Malkaamutu Egziyaabir ijji Nahimiyaa nabbar. Harki Waaqayyo inni gaariin Nahimiyaa irra ture. Nahimiyaa Egziyaabir qanaata mibalaa osoo nabbar. Nahimiyaan waa'een maasaraa saba Israa'el inni gubate kan hinaafuu ture jechuudha. Lazaana inni baasii sifiraa tsaafu sila abbaatochi tsaafe. Kanaaf iddoo kanatti barreeffame waa'ee. Sila abbaatochi tanaagare. Waa'ee abbootaa dubbate. Baasii sifiraa laayi quxura 9 sinnaayi. Iddoo kanatti lakkoofsa 9 irraa yeroo laallu. Bagibsi saallu ilaal. Tu biyya Misir jiranii. Yaa abbaataachinin makaraa ayyeela. Rakkina abboota keenyaa argee jedha. Yin yaa wadaaddaree nabbar. Isa kana wal dorgomsiisa ture. Babaabiloonin baariyaawwan nabbaru. Babaabiloonin. Biyya Baabiloonittis garba turan. Tamaari kun sila hedduu baariyaawwan nabbaru. Booji'amanii waan na deemanii fi garba turan. Yaastaawwasee nabbar maalatu noo. Isa kana yaadataa ture jechuudha. Baa'uun zamanoo noo. Akka yeroo bara kana. Yoo haalanyoon zaman yaastaawwasee nabbar. Isa duraan yaadata ture. Babaabiloon mirkoo gizee. Yeroo booji'u biyya Baabiloonitti. Israa'el batamaa rakkachibbat gizee. Israa'el yeroo ni booji'ame. Israa'el bamajammaraa bagibsaa gar baariyaa nabbar. Israa'el jalqabatti biyya Misir keessatti garba ture. Abbaatochi baariyaawwan nabbaru. Abboonni garba turan. Basii sifiraa laayi min ilaal. Iddoo kanatti maal jedha? Ba abbaatochi laayi min nabbar? Abbootarra maaltu ture? Makaraa nabbar. Rakkinatu ture. Gin basii sifiraa laayi Nahimiyaa tsaafiyuu sinnaagar. Garuu iddoo kanatti barreessaan Nahimiyaa maal jedhaa?
የአባታችንን መከራ አየ ይላል። ረክነ አቦታ ከኛ አርገ ይላል። ከበለ እግዚአብሔር ይሁን ዋቀየ ፍልፍና ተው ለካ እግዚአብሔር እዳን ዋቀይ የሰዎችን መከራ የሚያይ ነው። ረክነ ነማ ከነርጉዳ ዛሬ እግዚአብሔር ያንተን መከራ ያያል። አረረ ረክነ ከ ኦቦሌ ሰኩኛ ዛሬ ዘር ማንዘሪን እንኳን አንተን አይደለም ስድዋውቱን ታይኒ የዘር ማንዘሪን መከራን እግዚአብሔር ያያል። ሸኝ ሸኝ ከት ረክነ ሳኒኒ ያ እንዴት አልፌ እዚህ ደረጃ ላይ እንደደረስ አጥምቲን ዲዶከና ከገስ በአባቶች ላይ ያለውን መከራና ግፍ እግዚአብሔር ይመለከታል። ረክነ አቦ ተረገ ይሁን ድማዋቀየን ይላል። ስለዚህም እግዚአብሔር ከናፊስ ዋቀዩ ያንተን መከራ ይመለከታል። ከናፊስ ረከከ ዋቀዩ እኔ ይላል። አንዳንድ ጊዜ እግዚአብሔር የረሳን ይመስለናል። ሲያተ ቆጥቆ ዋቀዩ ዋነኑ ይራንፈተ ፈካታ እግዚአብሔር ፈጽሞ የማይመለከተን ይመስለናል። አራወተስ ወንተኑ ይላል ፈካታ እግዚአብሔር ግን አንተን ያያል ወገኔ። ፍሮተኮ ዋቀዩ ሲኒላላ እስራኤልን እስራኤልን በግብጽ ምድር ጎበኘ እግዚአብሔር። እንብያ ምስርቲ ያደቴ አባቶችን በግብጽ ምድር የተመለከተ እግዚአብሔር አቦታ ብያ ምስርከ ሰጥ እን ይላል ዋቀዩ ዛሬም ይመለከታቸዋል። አረለ ሲኒላላ ከበለ እግዚአብሔር ይሁን ዋቀዩ ፍልፍና ተው እግዚአብሔር ህዝቡን መጎበኘት የእርሱ ባህሪ ነው። ዋቀዩ ሰበሳ ያደቹን አመል መሳት ክብል እግዚአብሔር ይሁን ዋቀዩ ፍልፍና ተው። በኤርትራ ባህርም ሳሉ ጩኸታቸውን ሰማ ይላል። ገላና ዲማትስ እየሳኔ ነው ዳጋ ይጀላ። ይሄ ደግሞ ኩንሞ በፊት ለፊታቸው ፉለ ሳኔ ድር የኤርትራ ባህር ገጠማቸው። ገላና ዲማትስ ሳን ድረት አርገና እስራኤል ለመሄድ ውጡ ብለዋል እግዚአብሔር። እስራኤል ይዳን ዴማ ጀዴራ ዋቀየ ባይ ዴራ ትወርሳላችሁ ብለዋል። እናልቱ ጀዴራ መልካሙን ቃል ተናግረዋቸዋል። ሰገሌ ጋር ትርበቴራ በሙሴ አብ በነቢ አፍ ተናግረዋል። ራጅቼ ሙሴን ትርበቴራ ማርና ወተት የምታፈሰው ምድር ትወርሳላችሁ ብለዋል። እዶ አነኒ ቪደማ ባሱኒ ዳልቱ ጀዴራ ነገር ግን በፊት ለፊታቸው ተው ማለት ፍለሳይ ድሮ ትልቅ ነገር ነበር። ወንት ጉዳቱ እርሱም የኤርትራ ባህር ነበር። እንስ ሞገላና ዲማቱ በቀላሉ መሻገር የማይችሉት ባህር ነበር። ሰልጳ መጥከኒ ጨው እንደንደኝ ገላና ከሲቶ ዋኝቶ መሻገር የማይችሉት ባህር ነበር። ዳከኒ ጨው ከን እንደንደኝ ፉል ድረሳኒ ጥሩ ዝም ብሎ በቀላሉ የሚገመት ባህር አልነበረም። ጨልዘኒ መካኒ ሰልጳ መጥ ትልማማን ገላና ከሲን ጥሩ እግዚአብሔር ግን ተመለከታቸው። ዋቀዩ ገሩሳኒ ላለ እንደዚህ አላቸው እግዚአብሔር ከሲደ ዋቀዩ አትጩ አለ። እንጂና ሙሴን አትጩ አለ። ሙሴ ራኒ ጂንጀት ህዝቡን እንዲሻገር እዘዛቸው አለ። ሰምኒ አከጫኒ አጀጀጀት እጅን በባህሩ ላይ ዘርጋው አለ። አርከከይ ገላን ቸረዲሪስ ይሄ መለኮታዊ ትእዛዝ ስለሆነ ኡምነው አቀየሰ ጉዳር አጀጀ ዋንተ ተይ እጁን በባህሩ ላይ ሲዘረጋ አርከሳ ገላን አርከት የሙድሪሱ የምፈሰው ባህር ለሁለት ተከፈለ። ገላን አንገላን እዱ ለመትራ ይህ የእግዚአብሔር ታምራታዊ እጅ ነበር። ኡኒስም ዋርከ ዋቀየሰ ድንቂት ወይ ይህ ተደርጎ የማይታወቅ ነገር ነበር። ወንቲ አከሲ ወጀተመን ቤቁ እግዚአብሔር ግን በህዝቡ ፊት የቆመውን ዋቀዮ ገሩ ከንሰበሳ ድረዳበት እንቅፋትን ሊያስወግድ ጉፉ ካሱራ የምችል አምላክ ነው። ዋቀደ እንደውጥሬ ስለዚህ እግዚአብሔር ቃልን አዘዘ። ከናፍስ ዋቀዮ ድብሳ እርከ በበትሩ በቃሉ ነው የሆነው። ድብሳ ቲኒ በትሩ ላይ አስቀምጦ ኡልቸረካይ ለሁለት ባህሩን ከፈለ። ገላኒ ቸበከለ መጥይረ ባህሩ የተከፈለው ለምንድን ነው? ገላኒ ከነኒ ለማማሊፊ የእስራኤልን ህዝብ እንዲሻገሩ ነው። ሰምኒ እስራኤል ከጨውዳ በመከራ ውስጥ የገባ ህዝብ ሰበረክነ ከሰገለ በመከራ ውስጥ የቆየ ህዝብ ሰበረክነ ከቶይ በባህሩ መካከል እንዲያልፍ ነበር። ገላና ከሰከ ደርቡቱ ባህሩን ከፍሎ ገላና ይሬ እግዚአብሔር አሻገራቸው። ዋቀየ ሳንቼስ ምንም እንኳን ለጊዜው ቢያስጨንቃቸው የሮድ አብሌዮ ሳረክሰዩ ለጊዜው የማይፈታ ችግር ቢኖር ቢሆንም የሮድ አብስ ረክነ ይኒ ከም የበካደዩ ለጊዜው የማይፈታ እንቆቅልሽ ቢሆንም የሮድ አፍ ቦኒ ከም የበካደዩ እግዚአብሔር ግን ዋቀየ ገሩ በባህር መንገድ መተላለፊያን አደረገላቸው። ገላና ከሰደር ከራደር ባንቁሚቲ መተላለፊያ በሌለበት ስፍራ ከራንደር ቡዶን ጅረት እግዚአብሔር መተላለፊያን አደረገላቸው። ዋቀዮ ከራ ደርቡ ቆጴሴ እኛም እናመልከው አምላክ
waaqinni waaqeffannoo. እንደዚህ የሚያደርግ አምላክ ነው። ዋቀ ከሰጀቱላ ምንም እንኳን አስቸጋሪ ነገር ቢያጋጥመንም ዋንም ትፈደይ ወኑ ረክሰለይ ከእግዚአብሔር ተነሳ ዋቀዩ ራንከንፈይ ጥሰን እንወጣለን። ኒ ንጨና ጥሰን እንወጣለን። ኩነ ደበር ጥሰ ታልፋለ ኩተ ደበር ጥሰሽ ትወጣለሽ። ፖለቲኮ ኩተ ደበር ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍነታ ጥሳችሁ ትወጣላችሁ። ኩተኒ ደበር ምክንያቱም ሰባምንሳ በፊት ለፊት የቀደመ ዱረኬሰን ከን ድርስ ካርዚን ድርስ የአባቶችን መከራ በግብጽ ተመለከተ። ረክና አቦታ ብዬ ግብጽ ከሰጥ እኒ አርገ የኤርትራን ባህር የከፈለ ገላና ዲማ ከን ይበይ የሰራዊት አምላክ እግዚአብሔር ነው። ዋቀየ ጎፍታ መጫት ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ተው እርሱ ያያል እኒኒ አርጋ እርሱ ይመለከታል እኒኒ ይላላ አይነ ሰጠ እግዚአብሔር እጀከን ከነ ዋቀዮ ያያ ይነርጋ ጆሮ ሰጠ እግዚአብሔር ጉረከን ከነ ዋቀዮ ጆሮ አለው ጉረከፋ ሰዎች እንድሰሙ ጆሮ የሰጠ እግዚአብሔር ነነከረገው ጉረከን ከነ ዋቀዮ እግዚአብሔር ራሱ ይሰማል። ዋቀዮ ፊሳቡን ይደጋ ይሰማሃል ይደጋ እግዚአብሔር ይሰማል። ዋቀዮን አጋ ከበለ እግዚአብሔር ይሁን። ዋቀዮ ፍልፍናታው ያምላካችን እግዚአብሔር ስም ብሩክ ይሁን። ወካር ዋቀዮ ከኛ ካን ይደፋም ያጣው እንደዚህ አለ አከሰ እንደ ታበዩባቸውም አውቀ ነበርና በፈርዖንና በባሮች ሁሉ ላይ በመድሩም ህዝብ ሁሉ ላይ ምልክትና ታምራትን አሳየላል። ዛሬም እንደሆነው ስሜን አስጠራ ከፊታቸውም ባህሩን ከፈልክ በባህሩም መካከል በደረቅ አለፉ። ጠላቶቻቸውን ግን ድንጋይ ለጥልቁ ውሃ እንድጣል በቀላይ ውስጥ ጣልካቸው ይላል። ክብር ለእግዚአብሔር ይሁን። ለጴጀብና ሳኒ ዮኪንሞ ኦፍቱልማ ሳኒ አርጊቴ ዋንቶ ትርቴፍ ድንቂዳን ገላንቻ እርተጀዳ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍነታው ምንም እንኳ እግዚአብሔር ዋና ዋቀየ ዋን ፍሬፍ ለእስራኤላውያን እስራኤል የኤርትራን ባህር ስከፍል ገላና ዲማ ይሮይ ለግብጽ ሰዎች ግን አልነበረም። ናሞታ ቢያ ግብጽ ይዳት ይገደምት ያመኑት በደረቅ ምድር ተሻገሩ ይላል። ወሪ አማና ለፈጎ ጋር ረጨንጀ የግብጽ ሰዎች ሲሞክሩ ግን ወሪ ግብጽ ይዳገሩት ማያለኒ ተዋጡ ይላል። እልልቅን ፈማኒ ዛሬ አንተን የምከታተል ጠላቴ ቦሌሰ ቋራለ ከዚህ ወርደ ፉዲኒከ በታመን ይዋመንተ ይዋጣል ጠላቴ እልልቅን ፈማዲኒከ ዛሬ የምከታተል አረከዚህ ወርደ በህይወት ዘመን የምከታተል በረጅረኛ ከዚህ ወርደ በህይወት ዘመን የሚያስጨንቅ ጠላትን በፈረጅረኛ ከካን ስራክሱ ዲኒከ ዳግም ላታይ ለሞከ ነገር እግዚአብሔር ካንተ ጋር ነውና አትፍራ። ዋቀየ ስዱካ ወንጅሩ ፍጽራቲን የእግዚአብሔር ሙሴ ራሱ እንደዚህ አላቸው። ዋቀዮ ነምኒ ዋቀዮ ሙሴኒ ለዋቀዮ አከስ ቆሙ አለ አባዳይ ዛሬ የምታያችሁን ግብጻንን አንነሞታ ወረብይ ወረግብጽ ከነራር ግታንካ ለዘላለም አታያችሁ ማለት በረበራኒ ነገር ታንጀ ለዘላለም አለ በረበራ ለዘላለም አበቃ አለ በረበራን ይራወተ ነው። የእስራኤል ሰዎች ኤርትራን ባህር ሲሻገሩ ሰምኒ እስራኤል የሮሳኒ ገላነ ዲማጭያን የግብጽ ሰዎች ሲሞክሩ ግን ወረግብጽ ይዱ ያላኒ ተዋጡ እልክ ይፈማን ፈረሱንና ፈረሰኛውን ፈርዳፊ አቦተ ፈርዴኒ ፈረሱንና ፈረሰኛውን በባህር ጣለ እግዚአብሔር ነበር። ፈርዳፊ አቦተ ፈርዳኒ ከን ገላና ከሰቡ ስትረዋቅ እግዚአብሔር የእግዚአብሔር ሕዝብ በዛን ጊዜ አሰምኒ ዋቀዮ የሮሰነከ የግብጻንን ሬሳ በባህር ዳር አየ። ሬፋ ወራ ለልቱ ወራ ፈርዮኒ ገላና ቀርቀረጣርቅ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍነታ ዛሬ አንተ ለቀብሪ የምከታተል ናረለ ጀዋሉ ጀለካን ሲወርደፉ ዛሬ እስከ መጨረሻ አንተን የምከታተል አንገር ማትለ ናረ ሲወርደፉ እስከ ዛሬ ገደል ውስጥ ሊያስገባ የምከታተል ቦለስ ቡስ የደን ሲወርደፉ ማንኛውም አይነት ጠላቲ ዲኒ ከሚለ እግዚአብሔር ልበቀለው ነው። ዋቀየ ጃሲ በውዳ ለእስራኤል ግብጽ ነበር ተበቀለ እግዚአብሔር እስራኤል ወረግብጽ ኢጃካን ባይፈዋቀዩ
ዛሬም ላንተ በቀላል ሲፍለ ረዋጋ ጃሲባ ዛሬም ላንተ በቀልልሻል አረለ ፖለቲኮ ሲፍለ ጃሲባ ላንቺ በቀልልሻል እግዚአብሔር አረለ ፖለቲኮ ሲፍሲ ጃሲባ የበቀል አምላክ ነው እግዚአብሔር ዋቃ ይጃባ ፈጥሮ ዋቃ ዛሬ እግዚአብሔር ዋቃዮ ምህረቱን ባንተ ላይ ሲያውጅ አራራሳ ይርሙ ሲረቲ ይሙ በጠላት ላይ ግን ይነከይ ረቲ ገሩ እግዚአብሔር ዋቃዮ የቁጣን ማት ሊያወርድ ነው ኤከም ሰባ ይረቲ ቡሱራ በቁጣ ሊገለጥ ነው ኤከም ሳ ሞለቹራ የቁጣ አሎ ንፋስ በጠላት ላይ ልነሳ ነው ዲነከይ ረቲ ኤከም ሲ በሊ ቡቤን ረቲ ካውራጅ አንተን የሚያሻግር እግዚአብሔር ክንድ እንስ ጨስሶ አርኪ ረን ዋቀዮ አንተን የሚያሻግር እንስ ጨስሶ ጣላትን ለአንደና ለመጨረሻ ጊዜ ዲነከ እርጋንተካ ገደል ከተው ነው ጣላቴን ወለው ስብጅራ ዲነከ አንተን ሊያጠቃም ይፈልግ ሲሚዱ ዳው ከበርባድ አንተን የምከታተል ጣላት ዲንስ ይወርደፍ ዛሬ ልዋጥ ነው አረልቅ ፈሙዳ ዛሬ ልዋጥ ነው አረልቅ ፈሙዳ አንተ ሊያስጨንቀ ወጣ መንፈስ አፉርስ ረክሱ ዳባይ እግዚአብሔር ሊያስጨንቀው ነው ዋቀዩ ረክሱ ዳ ክብር ለእግዚአብሔር ይሁን ዋቀዩ ፍልፍና ተቆ ኢየሱስ ጌታ ነው ኢየሱስ ጎፍታ ክብር ለእግዚአብሔር ይሁን ዋቀዩ ፍልፍና ተቆ ታራው ያንተ ነው ደበረን ከንከት በለሰቆ ታራው ያንቺ ነው ወበለቲኮ ደበረን ከንከት ታራው ያንተ ነው ደበረን ከንከሳ ክብር ለእግዚአብሔር ይሁን ዋቀዩ ፍልፍና ተቆ እግዚአብሔር አንተን አይቷል ዋቀዩ ፖለቲኮ ሲያርገረ እግዚአብሔር አንቺን አይቶሻል ፖለቲኮ ዋቀዩ ሲያርገረ እግዚአብሔር እናንተን አይቷቸዋል ዋቀዩ ኢሲናርገረ ጣላት እንደዛቴ አይቀርም ዲኒያኩማሶ እስንሶራች ዘት ኢናፍ ጣላት እንደሚያጓራን በሳ ቢሆንም ዮዋካ ለንጫቲ አይደለ ከለንጫ ቦክሰዩ ዲኒኬ ዮዋካ ለንጫቲ ቦክሰዩ እግዚአብሔር ካንተ ጋር ነው ዋቀዩ ሲዱጋጅራ ከብለ እግዚአብሔር ይሁን ዋቀዩ ፍልፍናቶ አንተ ሊያድኔ የመጣ እግዚአብሔር እጅ እንዲስ ፈይሱ ድርከው አቀየው ለጣላት ደሞ ሰይፍ ነው ዲነከ ቲፍሞ ጎራዴ ጣላትንም የሚቆርጥ ሰይፍ ነው ዲነከ ከንኩት ጎራዴ አንተ ሊያዝደስት የወጣ እግዚአብሔር እጅ ሲገመችሱ ከምባርከው አቀየው ጣላትን ደሞ መርዶ በመርዶ ሊያደርግ ነው ዲነከ ቲፍሞ ቦይቸ ቦይቸ ቆጭቲ መርዶ ለዳብሎስ ቦይቲዲ ዳብሎሲ ቲፍ መርዶ ለሰይጣን ወይት ሰይጣናት ይፍ ለጠቋር መርዶ ለጠቋር አፈረ ጠቋሪ ለጠቋር መርዶ አፈረ ጠቋሪ ዳ ወይቻ ክብር ለእግዚአብሔር ይሁን ወቀየ ፍልፍና ተቆ ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ ለጠንቋይ መርዶ አፈራ ጠንቋይ አፈራ ቃሉ ዳፊ ወይቻ ክብር ለእግዚአብሔር ይሁን ዋቀየ ፍልፍና ተቆ መርዶ ለዳብሎስ ወይቺ ደ ሰይጣናት ይፍ ዛሬ ባንተ ላይ ደስታ ልታወጭ ወለሰ ቋራ ሲራት ገመቹን ድበታሙራ በጠላት ላይ ግን መርዶ ልታወጭ ነው አዲነ ከራት ገሩ ወይቻቱ ደበርፈሙራ መርዶ ለዳብሎስ ወይቺ ዳብሎስ ይዳፊ መርዶ ለዳብሎስ ወይቺ ዳብሎስ ይዳፊ ረፍትና መዳን ግን ለእግዚአብሔር ህዝብ ነው በቆና ዳፊ ፈይን ይገሩ ካንሰባ ዋቀዩት ከብለ እግዚአብሔር ይሁን ዋቀዩ ፍልፍና ተ ኢየሱስ ጌታ ነው ኢየሱስ ጎፍታ ቁጥር 12 ላይ እንደዚህ ይላል ለኮብሰ ቁዳና ማራ ተከስጨ የሚሄዱበትን መንገድ ታብራላቸው ዘንድ ከራሳን ረዴማን ኢፍሱዳፍ ጀት ቀን በደመና እንዲመራቸው ነበር ኩያ ኡቱባዱ መሳራ ሌለት ደግሞ በእሳት አምድ ይመራቸው ነበር ይላል ገልገለ ሞ ኡቱባ ብደራ ከብለ እግዚአብሔር ይሁን ዋቀየ ፍልፍና ቀን በደመና አምድ ኩያ ኡቱባዱ መሰራ በጣም በሚያቃጥል በረሃ ውስጥ ባየ ለፎኦና ሰጉባኬስ በሲና ምድረ በዳ ውስጥ ለፎኦና ሲናኬስ በጣም ዴዘርት የሆነ ባየ ዶግባ ሰማይና ምድር የሚያቃጥልበት ስፍራ ላይ ለፋዋቅ ከም ጉቡከስ እግዚአብሔር ህዝቡን ዋቀየ ሰበሳ በደመና አምድ ይመራቸው ነበር ዱመሳን ደገሳቱ ከብለ እግዚአብሔር ነው እግዚአብሔር በደመና አምድ ህዝቡን ይመራ ነበር ዋቀየ ዱኡ ኡቱባዱ መሳን ገገሳቱ ላይ ሌለት ደግሞ
galgala በምን እየመራቸው ነበር ማሊንገ ገሳትሬ በእሳት አምድ ኦቱባ ይብዳራ ምንም ነገር እንዳይፈጃቸው ዋንኒ ተቆከሳኒ ምኔ ብርድ እንዳያገኛቸው ቆረከሳኒ ነገርሬ ጨለማ እንዳይሆንባቸው ዱከረከተን ታኔ በእሳት አምድ ይመራቸው ነበር ይላል ኦቱባዲ መስ ሳንገ ገሳትሬ አንዳንድ ጊዜ ደመናው ለአንድ ሳምንት ይቆያል ሲያ ተቆጠቆ ዱሜሲ ኦልፊናዳ ለካን ኦቱባንዱ መሳዳ ለአንድ ሳምንት ይቆያል ቶርባን ተቆፍቶ ለአንዳንድ ጊዜ ለሁለት ሳምንት ሊቆይ ይችላል አጀርቶ ተቆጠቆ ቶርባን ለማፍቶ ለወር ሊቆይ ይችላል ጀ ተቆፍቶ ተንዳ እሱ ሲቆም ይቆማል ግዜ ንዳበት እሱ ሲሄድ ደሞ ይሄዳል ይሮኒ ደሞ ይሄዳል ክብር ለእግዚአብሔር ይሁን ወቀይ ፍልፍናታው እግዚአብሔር ህዝቡን እንደዚህ ይመራቸው ነበር ወቀይ ሰበሰከት ይገሳተው ዛሬም የሚመራን አረለከኑ ገገስ የእግዚአብሔር መንፈስ ነው አፍራው አቀየቲ አድርገምለን እናደርጋለን ጎዳው አንተን ይጀሩኒ ጎን አታርገምለን ደሞ አናደርገን አንተን ራዋትና ጀነሞ ራዋን ክብር ለእግዚአብሔር ይሁን ወቀይ ፍልፍና ቁጥር 13 ላይ ለቆስ ቁርሰ ዲረት ወደ ሲናም ተራራ ወረርክ ቱሉ ሲና ረት ኦል ገድቡት ከሰማይም ተናገርካቸው ዋቀራስ እንዲባት ምን ይላል ማጀራ ቅኑን ፍርድና ፍርድ ቀጀላ ቅኑን ፍርድና ፍርድ ቀጀላ እውነቱን ህግ ሰረዱጋ መልካሙንም ስርዓትና ትእዛዝ ሰጣቸው ይላል ሰራ ሰጋሪ ዳፊ ሄራ አጀጀጋሪ ላቴ ዲበል ከብለ እግዚአብሔር ይሁን ዋቀየ ፍልፍነተው እግዚአብሔር ለህዝቡ የሰጠው ምንድነው ዋቀየ ሰባሳቲ ማንኒከኔ እግዚአብሔር ለኛ የሰጠው ምንድነው? ወቀየኑት ይማልከኔ አንደኛ ተቆፋን ቅኑን ፍርድና እውነተኛውን ህግ እግዚአብሔር ሰጥቶናል። ፍርድ ቀጀላፊ ሰራ ዱጋታይ ነው ከኔ ቅኑን ፍርድና እውነተኛውን ህግ እግዚአብሔር ሰጥቶናል። ሰራ ቀጀላፊ ፍርድ ዱጋታይ ወቀየኑ እግዚአብሔር ድንቅና ታምራት እየሰራው ወቀዮ ድንቂ ካንወጀተ ቅኑን ፍርድና ፍርድ ቀጀላ እውነቱን ህግ ሰረዱጋ መልካሙንም ስርዓት ሄራ ጋሪ ናቴዛዝ አጃጃ ሰጣቸዋል ከነፊ እግዚአብሔር ላንቺ ሰጠው ዋቀዮ ፖለቲኮ ኮንሲፕቲን እግዚአብሔር ላንተ ሰጠው ፖለቲኮ ዋቀዮ ኮንሲፕቲን መርካምና ቅን ፍርድ ነው ጋሪ ዳፊ ፍርድ ቀጀላ እግዚአብሔር ፍርድን ሰጥቷል ወቀየው ቀጅ ሰራሲ ገነ ቅኑን ፍርድና እውነቱን ህግ እግዚአብሔር እንደተተገብር ሰጥቷል ፍርድ ቀጀላፊ ሰራ ዱጋ ወቀየው አከተ ትዛዙን እንደተጠብቀ እግዚአብሔር ሰጥቷል ሰራሳ ከተ ዱጋ ቀሲ ገነ አንተ እኮ እንደሌላ ህዝብ አይደለም አትገሩ አከሰባ ከምብራምቲ አንተ እኮ ግራና ቀኙ እንደማያውቅ ህዝብ አይደለም አከነማ በታመርገሳይን በእነት እንት የእግዚአብሔር ህዝብ እኮ ሰምኒ ዋቀዮ ግራና ቀኙን ለይቶ የሚያውቅ ህዝብ ነው በታመርገሳ አዳምባሴ ከምቤኮ የእግዚአብሔር ህዝብ ሰምኒ ዋቀዮ ቅኑን ፍርድ የሚያውቅ ነው ፍርድ ቀጀላ ከምቤኮ እውነተኛውን ህግ የሚያውቅ ህዝብ ነው ሰረዱጋ ከምቤኮ መልካም ስርዓትና ትእዛዝን የሚያውቅ ህዝብ ነው ሰራ ፈራ ሰዱጋቴ ማሰጋሪቴ ከምቤኮ ለእግዚአብሔር ደስ የሚያሰኘው ነገር የሚያውቅ ነው ዋቀዮን ከንገመጭ ሱ አደባሴ ከምቤኮ የእግዚአብሔርን ተረስ ተምጣበቅ ህዝብ ነው ፈዲ ዋቀዮ ከነ ሰባ ኤጉዳ ክብር ለእግዚአብሔር ይሁን ዋቀዮ ፍነጠው ኢየሱስ ጌታ ነው ኢየሱስ ጎፍታ ክብር ለእግዚአብሔር ይሁን ዋቀዮ ፍነጠው ለራባቸው ግዜ ይላል ጀሮሳም በላአን ከሰማይ እንጀራ ሰጣቸው ይላል ቡዴና ዋቀራ ግን እንጀ ክብር ለእግዚአብሔር ይሁን ዋቀዮ ፍነጠው እግዚአብሔር የሚሰጥ አምላክ ነው ዋቀዮ ዋቀከኑ እግዚአብሔር ይሰጣል ዋቀዮ ይንከና የሚሰጥ አምላክ ነው ዋቀከኑ ንፉክስ ስታም አይደለም እግዚአብሔር ካን እርከቱ ደንአሚቲ ዋቀዩ እግዚአብሔር የምሰጥ አምላክ ነው ዋቀዩ ዋቀከኑ ከብለ እግዚአብሔር ይሁን ዋቀየ ፍልፍናተው በጎ ስጣታው ሁሉ ከላይ ነው ላ ከና ቶላ በጎ ስጣታ ከናን ቶላን ከነሙ ጉባረጃ ፍጹም በረከትም ኤባ ሙር ኤባ ጋታ ከእግዚአብሔር ነው ያለው
waaqayyo buqqeedha fitsum barakatim eba ugate fitsumo tikkelenyaw ne barakat emmegenyo kegzaber no ebra wote ugate waaqayyo buqqeedha i am selen no nitfakat bejjaachin sira ndai meselen ojerka kenyan nitfakat beblaataachin ndai meselen ogum maakenyo nitfakat fitsum barakat gin ebra wote garu kegzaber zend no waaqayyo buqqeedha ክብር ለእግዚአብሔር ይሁን። ዋቀየው ፍልፍና ነው። ኢየሱስ ጌታ ነው። ኢየሱስ ጎፍታ። ለጥማታቸውም ካለቱ ውሃ አመጣላቸው ለ። ኤቡሳኒቲቪስ አጋኬ ሳብሻምባሴ ብቻ። ክብር ለእግዚአብሔር ይሁን። ዋቀየው ፍልፍና። ዛሬም እግዚአብሔር ያደርጋል። አረ ለዋቀየው ንቆር። እግዚአብሔር ዝቡን በድንቅና በታምራት ይመራል። ዋቀየው ሰባሳ ድንቅ ይላል ይገገስ። ለእስራኤልም ብቻ አይደለም እግዚአብሔር። ሰባ እስራኤል ድዋራም ድዋቀየው። ዛሬም ብታምን ረለየው ማን በድንቅና በታምራት እግዚአብሔር ይመራል ድንቅ ይላል አረለየው አቀስ ይገገስ በድንቅና በታምራት የሚመራ አምላክ እግዚአብሔር አለ ዋቀ ድንቅ ይላል ሲገገሱ ዋቀ የእስራኤል አምላክ የታምራት አምላክ ነው ይላል ዋቀ ነው እስራኤል ዋቀ ድንቅ ይላል በታምራት ደሃቶንም ድንቅ ይላል እየሰንታት በቃል ደሃቶንም ድብዛት እየሰንታት በበረከት ደሃቶንም ኤባፍ እየሰንታት ከበለ እግዚአብሔር ይሁን ዋቀየው ፍልፍነቶ ወደ ማለላቸው ምድር ገብቶ ይወርሱ ዘንድ አዘዛቸው ላል ለፈሳኒ ፊ ከኩገሌ በከሳን ገለኒ አለን ወዴ ይላል ዛሬም ፈጽማችሁ ብታምኑ አረሌራ ወጣን ይዋ መንታን እግዚአብሔር ለናንተና ለኔ ማለውን ስፍራን እንደርሳለን ዋቀየው ሰስኒ ጀሬ ናብጀሬ ሰነህ ንገኝ እግዚአብሔር የገባልንን ቃል ክዳን እንወርሳለን ዋቀየው ወን ፊ ከኩኒገሌ ኒዳል መንግስተ ሰማያትን እንወርሳለን ኦ ሞቱማዋ ቃን ዳል ፍርዱንና ተዛዙን እንጠብቅ ሰራሳቲፊ ሄራሳ ዮኤክኒ እንደ እግዚአብሔር ሐሳብና ፍቃድ ከተጓዝ አከፈጣ ሰዓት ይጃለል ሰዓት ይወደምኔ የእግዚአብሔር ሐሳብና ፍቃድ ካደረግ ያዳ ፈዲዋ ቀዩ ይራወነ እግዚአብሔር የማለልልን ዋቀዩ ዋኑፍ ኩገሌ ቅድስቷን ኢየሩሳሌም እንወርሳለን ኢየሩሳሌም ሸቁልቁሉ ኒዳል አይን ያላየችን አይን ያላየች እጅከን እናርግ ጆሮ ያልሰማች ጉርስከን እናገ እግዚአብሔር ለሚወዱት ያዘጋጀ ዋቀዩ ወና ሞተጃለተን ይቆቆፔስ አንድ ከተማ አለች ማጋላን ተቆይት እርሷም ቅድስቷ ኢየሩሳሌም ናት ሸንስ ኢየሩሳሌም ቁልቁሉ ጀራት ቅድስቷ ኢየሩሳሌም ናት ኢየሩሳሌም ቁልቁሉ ለዚህ የተገቡ ሰዎች ከናፍ ከመለነ ሞተከሲ በበጉ ደም ይገወል ይቻላል ልብሳቸውን ያነጹናቸው ወጃስ ጽዛኒ ከመጨተኒ ከመስክርነታቸው ቃለ ተነሳ ይላል ድብዱ ገበም ጽዛኒ ከንቀይ ድል ነሱ ይላል ሞይቻር ከተገኘ እነዚህ ይላል ሳንኩን ከታላቁ መከራ መጡ ህዝቦች ናቸው ይላል ኪነ ጉዳከይ ሳወረቅፈን ይለጀ ከታላቁ ከምድር መከራ መጡ ናቸው ይላል ረክነ በየለፋ ጉዳከይ ሳካ ይቺ ምድር አልተገባቸውም ይላል ለፈቲን ታኔ ጀ እቺ ምድር ለነሱ ይልል አላለችም ለፈቲኒ ዘወረከዚ ኢልታላን ፍራን እቺ ምድር አልተቀበለቻቸውም ለፈቲኒ ስማን እግዚአብሔር ግን በመንግስቱ ያስባቸዋል ዋቀየ ገር ሞቱማሳን ሞቱማሳ ከትያደ በመንግስቱ ያስባቸዋል ሞቱማሳ ከትያደ እነዚህ ሳንኩን ከታላቅ መከራ የመጡ ረክነ ጉዳከይ ሳወረፈን ነጭ ልብስ ለበሱ ወያ አዲ ግን ፈተን ከነገስታት ንጉስ ጋር ሞቲ ሞቱ ታወጅን ከኢየሱስ ክርስቶስ ጋር ኢየሱስ ክርስቶስ ይወጅን ለዘላለም ይነክሳሉ በረበራኒሞ በበጉ ዙፋን ፊት ለፊት ቴሶ ኦሊቻ ፉልድራ ለዘላለም እግዚአብሔርን ያመልኩ ይኖራሉ በረበራን ዋቀዮን ዋቀፈ ከዘላለም እስከ ዘላለም እግዚአብሔርን ያመልካሉ በረበራን ዋቀዮን ይዋቀፈ እግዚአብሔር ያድናቸዋል ዋቀዩ ሳንፋይሳ ከንግዲህ በኋላ በእነሱ ላይ ሌሊት አይሆንም ኢሳን ክራምቦዳ ኢሳን ረት አልካንንተው አድስ ምዕራፍ በህይወታቸው ይከፈታል በቆና ሃራን በነማፊ አይናቸው ከእንባ ይታበሳል ኢሳኒ ራሚማኒ ቆርፋ ስድባቸው ከነሱ ላይ ይወገዳል አረፍሶን ሳንራን ይፈጋል ፊቲ ይሆናል ፊቲና ኩልነት ይሆናል ወልቅጥማራን ፍርዲ ጋሪ ክብር ለእግዚአብሔር ይሁን ይህ በአምላካችን በእግዚአብሔር መንግስት ነው የሚሆነው ኩንከንንታው ሞቱማ ዋቀኛ በሁለተኛ ትንሳኤ ድል ያገኙ ሰዎች እድል ያገኙ ሰዎች አዱአ ኢሳላም ማፋቲ ወረጨራ አርገታ
ትንሳኤን ያገኙ ሰዎች ዱዓ ከወረገታ ይህንን እድል ያገኛሉ። ጨራ ከዚህ ጋር ነው ያርጋት። እናንተ የአባቴ ብሩካን ይላል ኢየሱስ። እስኒ ጆሌ አቦታ አባቆቲ ምድር ሳትፈጠር በፊት ይላል ለፍቲቱን መምንድር ለእናንተ የተዘጋጀላችሁን ይላል። እስኒ ከንቆጳይ በረከትን ውረሱ ይላል። ኤበዳላ እናንተ ብሩካን ብሎ ነው የምጠራቸው። እስኒ ቢፈምቶን ጀዴቱ ኢሳዋ እናንተ ይላል እስንጀ እነስ ስራብ አብልታችሁኛል ይላል። የሮምበለና ኛችፍታን ይጥጀ እነስ ታረስ አልብሳችሁኛል ይላል። የሮንዳረን ተፍይታን ይጥጀ እነስ ታመም ጠይቃችሁኛል ይላል። የሮንኩም ሰደስ ነጋፈታን ይጥጀ እኔ በሆነ ቦታ ችግር ስገጥመኝ እነን አይታችሁኛል ይላል። ረክን የሮነረገ ና ይላል ተንይጥጀ ጌታ ሆይ አንተ እንደዚህ ይሄ ሁሉ ሲደረግ መች አንድ ላንተ ያደረግን ብለው ይጠይቃሉ። እነሱ ደግሞ ጎፍታ ከና ይንዱማ የሮታቲ እሰት ሲጋፈነ ጀሩሳሌም እናንተ ይላል እሲንጀራ ከነዚህ ከታናናሾቹ አንዱን ለኔ ለታናናሻቹ ያደረጋቹ ለኔ እንዳደረጋቹ ይቆጠራል አለ። ለሞታ ሲ ወርጥት ነው ከና ከንጎታን እንዲ አከና ጎታን ይተለካ ማለት ከብለ እግዚአብሔር ይሁን ማቀየብን ፍነተው ያባት ብሩካን ጆሌ አባቆ ኤብ ፈሞ ከብለ እግዚአብሔር ይሁን ማቀየብን ፍነተው ይንን መንግስት ለመውረስ ተጠርተናል። ሞቱማ ከነ ጣሉ ዳፉ አምነት ይችላል ለመውረስ ግን አሉ ዳፍገር መልካሙን ትእዛዝና ሰረሳ ሰጋሪ ቀኑን ፍርድ ፍርዲሳ ተቀጀላ እነተውን ህግ ሰረሳኛውን ህግ ሰረሳ ሰዱጋ መልካሙን ስርዓትና ትእዛዝን ሰረሳ ፊ ረሳ አጀጀሳሳ ኦጋ ሰጥቶናል። ወከነራ ከብለ እግዚአብሔር ይሁን ወቀይ ወጥነቀ ለዛ ነው ከና እሺ ብትሉ ብትታዘዙም ዮ ዮ አተውጀተና ፈቦምንተን የምድርም በረከት ተባላላችሁ ይላል። ይሄ ፈለፈራኒያት እንቢ ብሉ እንቢ ብትሉ ብታምጹም እጀተን ዮና አቦሙዳ ባተን ሰይፍ ይባላችኋል። ቢላን ዝነኛ አጠጀ የእግዚአብሔር አፍ ይን ተናግሯልና ይላል። አፋን ዋቀየ ሰከነ ዱበቴ ረጀ ከበለ እግዚአብሔር ይሁን ዋቀየ ፍልፍና አጠው በዚሁ እናበቃለን። አስማራተን ይጥመራ ጌታችን ጸልያ ሰማይ ምድር ጌታ አባቶ ይተባረክ አሜን። ክብር ንገስ አሜን። ቃል ለከ ፈወስከን ስሜ ይባረክ አሜን። ዱቢከ እርግጤን ፈይፍቴ መቃጊያ ይፈ አሜን። ዋን ዱቢከ ምትሩበቴ ፈራራን ይፈ አሜን። ዱቢን ኩኑ ፈይ ይፈ አሜን። ዱቢን ኩ ሰባከ ፈይ ይፈ አሜን። ቃል ለስቢ የተባረከ ይሁን አሜን። ጌታ አምላካችን አባታችን ልክ እንደተናገርክ እንደ ቃልህ በክርስቶስ ኢየሱስ ስም እንደ ፈቃድህ እንደ ሐሳብህ በጌታ በኢየሱስ ስም እንድንኖር እርዳን አሜን። ይህንን ቃል የታሰምቶ ሰው እንዳደርግ እንዳይታሰስ የሚያደርግ ያለመታሰስ ከክፉ ከሰይጣን የሚመጣ በሙሉ በክርስቶስ ኢየሱስ ይመጣ አሜን። ዱቢ ከነ ደገ ነምኒ ሰምኒ አከ እቲና ቦመ ከዱቢ ከነ ትንችራኔ ፊ አከነ ምና ቦመ ከን ጎዱ ሰይጣን ዲነ ቡከዳ ከነ ገሙ ኢልማንከ ትጆለከ ትከንደርበተሙ መቃ ኢየሱስ ክርስቶስን ከርኩተም ያተው አሜን። ስርከኒ ጋሪን ርከኒ ጋሪን ቀጀሉማንከ እሰኑ ፈርገመ እቲ ቀበምነ እቲ መጠነ አከጅራኑ ልቁሎታ ወንዱማ ገርጋ አሜን። እንደ ቃሊ እንደ ይግ እንደ ሳቢ እንደ ፈቃዲ ጌታ መንፈስ ቅዱስ እንድንኖር በጌታ በኢየሱስ ስም በጸጋይ ብርታት ባህሊ ብርታት እርዳ አሜን። ይህን የሚጠላ ክፉ በበቀል የሚነሳ የታሰረ ይሁን አሜን። ክብር ይገለጥ አሜን። ቃሉን ሰምተና እንደ ቃሊ እንደዚሁ እንደ ሐሳቢ እንደ ነህሚያ ነህሚያ ያየውን በአባታቸው ዘመን የሆነውን ነገር ዛሬም ለኛም ተስፋችን ነው ዛሬም አለ እያለ ይናገር ነበር። ዛሬም ጌታ መንፈስ ቅዱስ በነህሚያ ዘመን የሰራ በጌታ በኢየሱስ ክርስቶስም እያንዳንዱ ሰው ልጅ ጋር ዛሬም እጅግ እንዲገለጥ አሜን። እንዳልክ እንደተናገርክ በክርስቶስ ኢየሱስ ፈጽም አሜን። ወረነ ኢሚያት አቁሞ ወጭት ሬን በረደም ያት ሙልፍቴ አከሰም በረከኝ ከሰጥሲ መቃ ኢየሱስ ክርስቶስ ይሙልዲሲ አሜን። አከዱብን ከኮንጀር ተከጅራ ነው ገርጋል አሜን። አባበረ የሮከኝ አፍረድ አሜን። ቃሪ ዘመናችንን ተረከ አሜን። በጌታችን መዳንታችን በኢየሱስ ስም አሜን። መቃ ኢየሱስ የእግዚአብሔር ፍቅር ቻለልይ ዋቀይ የጌታችን ኢየሱስ ክርስቶስ ጸጋ አያኒ ጎፍታ ከኛ ኢየሱስ የመንፈስ ቅዱስ አንድነትና ህብረት አፉሪ ዋቀዩ ከዘላለም እስከ ዘላለም ከእናንተ ጋር ይሁን
bara amma baratti isin duukaa ta'u. Ya Abraham barakat. Ibbi Abraham. Ya Isaac barakat. Ibbi Isaac. Ya Yaqub barakat. Ibbi Yaqub. Ya Blue Kudan barakat. Ibbi Kaqub. Ya Nabiyat barakat. Ibbi Kaqub. Ya Hawarat barakat. Ibbi Ergamota. Ya Geeta Yesus Kristos barakat. Ibbi Gofta Kedis. Ya Menfes Kidus barakat. Ibbi Afraqulqullu. Ka Zalalem iska Zalalem. Baraham barakat. ከናንተና ከመላ ዓለም ቅዱሳን ጋር ይሁን እስኒ ፍቁልቁል ተብየለ ፋጅራ ተው እንዳውጣ እግዚአብሔር ተጠብቃችሁ እግዚአብሔር ፍቱን ያብራላችሁ አምላካችሁ እግዚአብሔር ከዘላለም እስከ ዘላለም ከናንተ ጋር ይሁን ዋቅዩ ጎፍታን ከሰን በራህም አብራት በአብ መቃባት በወልድ ቃይማን በመንፈስ ቅዱስ መቃፍቁልቁል አንድ አምላክ ዋቀተቆ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን ለሆነ አሜን አሜን ሻሎም ሻሎም እግዚአብሔር ፈቅድልን ኖር ለላ ጊዜ እንገናኛለን አዋቀየ ፈዴው ጃለ ተብያብራል አፍ